ነበር ፕሮግራማችን? እስካሁን ደስ በጣም ሞቅ እንደ ደስ ቢል ነበር። አሁን ግን በሙዚቃ ደግሞ አረፍ ብንልስ? እውነት ነው። ድምፃዊት ቤዛዊት ኃይለ ማርያም የመጀመሪያዬ የተሰኘው በጣም ተወዳጅ ሙዚቃ ነው። ሶሻል ሚዲያውን አጠቅልቆት ነበር። እዚህ መጣ ትጫወታለች። እንዴት ተሰራ እና ያለ ታዲያ ምን ቀረ? ወደ ሙዚቃው እንለፋ። መልካ ስሜ ቤዛዊት ሀብተ ማርያም ይባላል። ተወልጄ ያደግኩት ሳል ተምረት ኳስ ሜዳ አካባቢ ነው። ከልጅነቴ የድሮ ዘፈኖችን በጣም መስማት ያስደስተኛል። እነ ብዙነሽ በቀለን እነ ህብስት ጥሩነህን መስማት በጣም ደስ ይለኛል እና ከዛሬ 9 ዓመት በፊት ህጻናት ቲያትር ቤት በተወዛዋዥነት ገብቼ ነበረ። እንዳጋጣሚ ሆኖ ሳንጎራጉር ሰምቶኝ ኃላፊ ሙዚቃ እንድሰራ እድሉን ሰጠኝ ማለት ነው። እና በዚህ አጋጣሚ በጣም ነው የማመሰግነው። ስዘፍን ደስ የሚለኝ ድሮም በጣም የምወዳት ሙዚቀኛ ናት። የእሷን አንድ ዘፈን ልጫወትላችሁ። አሸብርቆ ደምቆ እንደ ፀሐይ ተውቡና ጊጦ የምናይ የዛሬው አበባ ገላችን ነገ አፈር ቀለብ ነው ስጋችን ምንም ብንጓጓለት ብንስገበገብለት ይፈርሳል በጊዜያቱ ስጋ ነውና ከንቱ። አሁን የሰራሁት ሙዚቃ የመጀመሪያ ነጠላ ዜማዬ ነው እና የመጀመሪያዬ ይሰኛል እና ግጥምና ዜማውን እና አሁን መክረን ይሰራልኝ እና ሀሳቡ የመጣው ያው ለነጠላ ዜማ የመጀመሪያ ስለሆነ በዛ ነው። ባንተ ነው ያየሁት ያየሁት የፍቅርን ጣም ከምን በላይ ባንተ ነው ያየሁት የፍቅርን ጣም። ወደፊት ጥሩ ጥሩ ነጠላ ዜማዎችን ከዛ ደግሞ ያው አልበም በያስባለው እና ጥሩ ስራ ይዤ እንደመጣ ተስፋ አደርጋለሁ። ማመስገን የምፈልገው በመጀመሪያ ሉል እግዚአብሔርን ነው ለዚህ ላደረሰኝ። ከዛ በመቀጠል ደግሞ ለቤተሰቦቼ፣ ከዛ ለሁለተኛ ቤተሰቦቼ ሮያል ፋሚሊዎች በጣም ነው የማመሰግነው። ስራዬ እንዲሳካ እዚህ እንድደርስ ለረዳችሁኝ ጓደኞቼ፣ ቤተሰቦቼ በጣም ነው የማመሰግነው። ሙዚቃ አቀናባሪ ሮቦት ሽመልስ ናሁን መኩሪያን፣ ከዛ ደግሞ ለዛሬ 9 ዓመት በፊት ወደ ሙዚቃ ሙያ እንድገባ ያደረጉኝ ማሙሸትንና ጋሽ መላሽ ነጋሽን በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ወደድልበኝ የገዛኝ አው የገዛኝ ካንተማ ሌላንም ያለኛ
ጉዳይ